ቃላት የለኝም ለማመስገን ቴሌኮምንም ዋና ስራ አስፈጻሚዋንም በርግጥ ሁልጊዜም በልባችን ውስጥ ኢምፕሬሽኑ ያለ ነው በተከታታይ በሚደረጉ ገለጻዎች በቴሌቪዥንም በሶሻል ሚዲያም እንከታተላለን ፕራውድም እናደርጋለን ያው ቴሌ እንግዲህ ብዙዎቻችን ባንክ ውስጥ ነው ሙሉ ድሚያችን ያሳለፍነውና በቴሌ በጣም እንዴት እንማረር እንደነበር ያው እዚህ ጓደኞቼ በደንብ ታውቃላችሁ በጣም በቅርብ ጊዜ ደግሞ በጣም በሚገርም ሁኔታ እንዴት በራችን ድረስ እየመጣ ከግዴታውም አልፎ እኛን ቴክኒካሊም ሰፖርት እያደረገ ያገለገለን እንደሆነ ለሀገራችንም አጠቃላይ እድገት የቱን ያህል ከፍተኛ ሚና እየተጫወተ ስለሆነ በጣም በጣም ኩራት ይሰማኛል ተቋሙንም ዋና ስራ አስፈጻሚዋንም እጅግ አድርጌ አመሰግናለሁ አሁን የቀረበው የዲጂታል ማርኬት ፕሌስ ቱ ድራይቭ ፋይናንሻል ኢንክሉዥን የሚለው እነቱን ለማናገር ለባንኮቹ ምንም መግለጽ አያስፈልግም ይሄ በከፍተኛ ሁኔታ ስራችንን የሚያቃና ያሰብነውን አላማ የሚያሳካ ነው እኛ አሁን የተንቀሳቀሰውን ገንዘብ እንግዲህ የቱን ያህል 24 ሰዓት ሰርተን ምን ያህል ገንዘብ እንደምናንቀሳቀስ ምን ያህል ሪሶርስ ሞቢላይዝ እንደምናደርግ ምን ያህል ብድር እንደምንሰጥ እናውቀዋለን ያውም ለነማን እንደምንሰጥ ከነማን እንደምንሰበስብም የት ቦታ እንደምንሰበስብም እናውቀዋለን አዱ ባንክ ያው አዲስ ባንክ ነው ግን ሁልጊዜም አዲስ አይደለንም ብለን ነው የምናገረው አዱ ባንክ ራሱን የሚያስቀምጠው ከፍ አድርጎ ነው ምክንያቱም ያስቀመጥነው ሞቶ ፋውንዲንግ ፕሪንሲፕላችን ምንድነው ከብዙዎች ለብዙዎች ነው የሚለው ከብዙዎች ለብዙዎች የሚለው ፕሪንሲፕል ኤግዛክትሊ ይሄ ነው አሁን ሊያስፈጽመው የሚችለው አሁን የመጣው ነው እኛ ሁሉም ቦታ ላይ ቅርንጫፍ በመክፈት ባንኮች ሁላችንም እናዋለን ቅርንጫፍ በመክፈት የት ድረስ እንደሄድን እናውቃለን ምን ያህል ተበዳሪም እንደናውቅ እንዳለን እናውቃለን 300 ሺህ የማያልፍ ተበዳሪ ባለባት ሀገር አብዛኛው ሪሶርሱን የምንሰበስብበት አካል ተጠቃሚ ባልሆነበት ሀገር ውስጥ ኦፕሬት እናደር ከብዙዎች ለብዙዎች ብለን የመጣ ነው አልቲሜትሊ ቴክኖሎጂውን በማሰብ ነው ቅርንጫፍ ከፍተን ብዙዎቹ ጋር እንደርሳለን ብለን በማሰብ ሳይሆን ቴክኖሎጂውን በማሰብና ባንኩም አልቲሜትሊ ዲጂታል ባንክ ሆናለው ብሎ በማቀድ እና ስትራቴጂ ቀርጾን በመስራት ላይ ነው ያለው ያንን በእጅጉ የሚያግዝ ለዛም ነው አሁን እንግዲህ አብዛኞቹ ኢንተግሬሽኖቻችን በጣም ብዙ አመት በ10 አመትም ከቆዩት ባንኮች ቀድመን ነው ኢንተግሬት ያደረግነው ለወሬ ሳይሆን በጣም በርካታ ስቴክሆልደርስ ጋር ኢንተግሬት አድርገን የምንሰራነን እዚህም ጋር ያው ስታውን እንግዲህ በአንድ አመት ጊዜ ውስጥ ከትንሾቹ ባንኮች ውስጥ ቀድመን ነው የመጣ ነው ዲጂታል ባንክ የመሆን ፍላጎት ስላለን ነው ያንን አላማችን እናሳካው እንደዛ ነው ብለን ስለምናስብ ነውና ይሄ ለኛ አጠቃላይ እኛ ኢንቨስት ልናደርገው ምን ችለውን የሚያስቀር ሪሶርሱን ከቴሌ ጋር ሼር አድርገን የምናስበው ቦታ ላይ ለመድረስ የሚያስችለን በፍጥነት መድረስ የሚያስችለን ብዙውን መንገድ የሚቀንስልን ስለሆነ ይሄንን ምንም ማለት አንችልም እኛ እድለኞች ነን ብዬ ነው መውሰድ የምችለው አሁን ደግሞ የተሰጠን አሹራንስ ዋናው እንደምታውቁት ሁለት ነገር ነው ባንኮቹ ጋር ያለው ጋር አንደኛ ይሄ ዲጂታል እንትን ከብዙ ጊዜ በኋላ በሌጅስሌሽናችን የገባ ነው ስለዚህ አንደኛ የኛን ሬጉላቶሪ ሪኳየርመንትስ ጋር ኮምፕላይ የሚያደርግ መሆኑ ሁለተኛ ደግሞ ሴኩርድ መሆኑ ሴኩሪቲ ኢሹ ባስተባባይ ሁኔታ የፈታ በመሆኑ የኛ በብዙ እንጠቀምበት አለን ብለን እናስባለን ዲጂታል ሌንዲንግ ላይ የሚዞረውን ገንዘብ ስናስብ እኛ እውነቱን ለመናገር በጣም እድለኞች ነን ብለን ነው የምናስበው የኢትዮጵያ እድገት የተባለው 2025 የዲጂታል ኮሚኒቲ እና ኢኮኖሚ መፍጠር የኢትዮጵያ ምንትን ጋር አላይን እንዲያደረገ ነው ከኛ ምቅድ ጋር አላይን እንዲያደረገ ነው ኢትዮጵያም ልታርግ የምትችለው በዚህ መሰረት ነው ጆብ ክሬሽን በጣም በከፍተኛ ሁኔታ እንደሚፈጠር ይታወቃል ብዙ አመታት እንግዲህ ለ20ና ለ30 አመታት የመንግስት ባንኮቹ ደግሞ ለ100 አመታት እንደ ልማት ባንክ ሰርተው
የቱን ያህል ሀብት እንዳፈራን የቱን ያህል ህዝብ ተደራሽ እንደሆነ 350 ሺህ ነው። አሁን በኢሌንዲንጉ በዲጂታል ሌንዲንጉ ግን በጣም በርግጥ እንቅድም እንደተባለው 70 ሚሊዮን ሳይሆን 190 ሚሊዮን ህዝቡ ልንደርስ ስለምንችል ያለውን የአድሚኒስትሬቲቭ ቢሮክራሲ እና የኮላተራል ኢሹንም ሶልቭ ያደረገ ነገር ስለሆነ እኛ የምናስበው ነው። እንደ አዱ ባንክ ኦነስትሊ በቃ ይሄንን ያስቀመጥነው 15% ኦፍ አወር ሎን ፖርትፎሊዮ በዶክመንት ደረጃ በአመታዊ ቅር ደረጃ ለኤምኤስኤምኢ ለጥቃቅን አነስተኛና ሩላር ሴክተር ሄዳል ብለን እንደ ዘርፍም ነው ስንቋቋም ጀምረን ኤምኤስኤምኢ እንደ ዘርፍ አቋቁመን ሄድን ስለሆነ እነዛን ሰዎች ለመድረስ በጣም ያግዘናል ብለን እናስባለን። አሁንም ቢሆን የግብርናና አነስተኛዎች ላይ ያለ ኮላተራል የምንሰጣቸው ቢዝነሶች የሰጠናቸው ቢዝነሶች አሉ። አሁን ገጠሩ ድረስ አስፍተን እንድንሄድ ያንን ስራ የሚያቃልል የባንካችን ራዕይ የሚያሳካ በጣም ትልቅ ፓርትነር ነው ያገኘነውና ቴሌን እጅግ እናመሰግናለን። አብረን ለመስራት ዝግጁ ነን። እንግዲህ ቴሌህን ያህል ክሬቲቭ ሆኖ እዚህ ድረስ ከመጣ ባንኮቹ ደግሞ አሳይመንት ወስደን እንሄዳለን። እኛም ክሬቲቭ ሆነን ቴሌ ጋር የምንሰራባቸው አዳዲስ ፕሮዳክትስ ኤንድ ሰርቪስስ ኢኖቬቲቭ በሆነ መልክ እየፈጠርን ቤታችን ድረስ እንዲመጡ ሰው እኛም እየመጣን የምንጠይቅ መሆኑን እገምታለሁ። የሁላችን ባንኮች አሳይመንት ነው የሚሆነው። እጅግ እናመሰግናለን። ሁሉንም ነገር ዝ በትምህርት ቤት ደረጃ ስለተማር ነው 4-5 ዓመት የምንማረውን ነገር ዙ ስላገኘን የተባለውን እንዳላበላሽ እዙ ጋር ቆማለሁኝ። በጣም እግዜር ስትልኝ በመጀመሪያ ዋና ስራ አስፈጻሚዋ ላቀረቡት ወንደርፉል የሆነ ፕሬዘንቴሽን እውቀትንም መሰረት ያደረገ ስለሆነ በጣም አፕሪሺየት ለማድረግ ፈልጋለሁ። ሌላው ኢትዮ ቴሌኮም በቅርብ ዓመታት እያደረጋቸው ያሉ በተለይ ዲማንድ ድሪቨን የሆኑ ፕሮዳክቶችና ፕላትፎርሞች በየጊዜው እያሻሻለ መምጣቱ ይሄም አፕሪሺየት ሊደረግ የሚገባ ነገር ነው። ለብዙ ሴክተሮች የሚጠቅም ቢሆንም ለባንኮች ግን በጣም ብዙ ጥቅም ይዞ የመጣ ነው ብዬ አስባለሁ። በተለይ የዛሬው ፕላትፎርም ባንኮች እንግዲህ ይሄ ኢኮሲስተሙ አጠቃላይ የፋይናንሻል ኢኮሲስተሙ ፕላትፎርሙ እንዳለ የሚቀይረው ነው ብዬ ነው የማስበው። አንደኛው ምንድነው ኤፊሸንሲ ከማምጣት አኳያ ይሄ የሼር መሸጥም ላይ ይሁን ሌላው የብድር አገልግሎቶች ላይ ያለው የፔፐር ወርክ ሙሉ ለሙሉ ሊያስቀር የሚችል ነገር ነው። የማኑዋል ኤረሮችም እንደዚሁ ሊያስቀር የሚችል ከመሆኑ አንጻር በጣም ጥሩ ፕሮዳክት ነው ብዬ አስባለሁ። ሌላው ባንኮች የምንቸገረው ቅድም ሲገለጽ የነበረው 300-400 ሺህ ተበዳሪ እየተባለ ምንድነው የጂኦግራፊክ ሪቻችን ሊሚትድ ነው። ብራንቾቻችን ዘንድ እዛ ላይ ብቻ ነው የምናተኩረው። አሁን ግን ቢዮንድ ከዛ በላይ ጂኦግራፊክ ሊሚትድ ሳንሆን ልንጠቀምበት የሚችል ፕላትፎርም ስለሆነ በጣም ጠቃሚ ነው ብዬ ነው ያየሁት። ሌላው ከሪስክ አሰስመንት ጋር ያሉ ነገሮች እንግዲህ ኢትዮ ቴሌኮም ኬዋይሲ ይሰራል ገና ሲም ሲሰጥ ዘን ለእኛም ይጠቅመናል ማለት ነው። እና ከዛ አንጻርም እንደዚሁ የፍሌክስብል ነው። ቅድም ዋና ስራ አስፈጻሚዋ ሲሉት እንደነበረው ፈንድ ይዘው የሚመጡ አሉ። ብዙ ጊዜ ባንኮች ያንኳኳሉ፣ እንዴት አድርገን ነው ምንደርሰው የሚለው ነገር። አሁን ግን ቴይለርድ ማድረግ ይቻላል። በዚህ መልኩ ነው ማበደር የምንፈልገው ሲሉን በዛ መልኩ ፍሌክስብል የሆነ ፕሮዳክት ሊሰጠን ስለሚችል ይሄም ጠቃሚ ነው። ሌላው ውድድሩ አሁን ቅድም ሊሚት ማክሲማም ሊሚት 20 ሺህ ብሎ እንደ ኤግዛምፕል ያስቀመጠው ነገር አለ። ሌላም የፕራይሲንግም አለው። ኢንተረስት ሬታቸው መርጦ ነው እንትን የሚያደርገው አማውንት ብቻ ሳይሆን ምን ያህል ኢንተረስት ያስከፍላል ያኛው ባንክ ብሎ አወዳድሮ እዛው ላይ አይቶ የመምረጥ እንትን እድልም ሊኖረው ስለሚችል ዘንድ በዛ ላይ ኮምፒቲሽኑ ኢፊሽንሲው እየጨመረ ይሄዳል የሚል እምነት አለኝ። በአጠቃላይ ሲታይ የሌንዲንግ ላንድስኬፑ ሪቮሉሽናላይዝ የሚያደርግ ፕላትፎርም ነው። ስለዚህ በጣም ሊመሰገን የሚገባ ነው። ኢትዮ ቴሌኮም በዚህ አጋጣሚ ላመሰግን ፈልጋለሁ። ቴንክ ዩ። በመጀመሪያ ያው ፕሬዘንቴሽኑ በጣም ቆንጆ ፕሬዘንቴሽን ነው ፍሬም ያቀረበችው ከዛ በኋላም የነበረውና ሁሌ
በቃ ደረጃውን የተበቀ ፕሬዘንቴሽን ነው በጣም ደስ ይላል ቴንክ ዩ ማለት ፈልጋለሁ በተረፈ ያው ንግድ ባንክ እና ኢትዮ ቴሌኮም በዚህ በዲኤፍኤስ በዚህ ዲጂታል ፋይናንሻል ሰርቪስ ላይ አብረው እንደሚሰሩ ይታወቃልና እስካሁን የሄድንበት ነገር በጣም ሪዛልቱ ቀደም መጀመሪያም ቀርቧል በጣም ጥሩ የሚባል ነው በጣም ተስፋ የሚሰጥ ነው ባጭር ጊዜ የሚገርም አይነት ውጤት ነው ያስመዘገብነው ከተደራሽነት አንፃር እድ ደግሞ ኢትዮ ቴሌኮም እዚህ ላይ ትልቁ እንደ ግብ አድርጎ ያስቀመጠው ኢንክሉዥን ነው የኛም ግብ እሱ ነው ግን መረሳት የሌለበት ፕሮፊታብል የሆነ ቢዝነስም እንደሆነ ፓርትነርሺፕ እንደሆነ እኔ ፐርሰናሊ የኢትዮጵያ ንግድ ባንክ እንደ ተቋምም የምንመሰክረው ነው ስለዚህ ፋይናንሻል ኢንክሉዥን እያመጣ ነው አት ዘ ሴም ታይም ፕሮፊታብልም ነው ማለት ነው ስለዚህ ይሄንን እንግዲህ በደንብ ያሰፋን ያጠናከረን ይዘነው እንሄዳለን ኢትዮ ቴሌኮም እዚህ ጋር እየሰራ ያለው ነገር ኢንዱስትሪውን ኦር አጠቃላይ ኢኮሲስተሙን እዚህ ጋር ያለውን ነገር ትራንስፎርም በማድረግ ደረጃ እኔ ትልቅ ስራ እየሰራ ነው ቀዳሚ ሆኖ ነው እየሄደ ያለውና በዚህ ኮንግራቹሌት ማለት ፈልጋለሁ ሌላው አሁን ደግሞ ዛሬ ዞት የመጣው ዩዝ ኬዝ በመፍጠር በቃ ኢትዮ ቴሌኮም እንግዲህ ተብራራሪ ያለው አልመሰለም ኢኖቬቲቭ ናችሁና አሁንም ለዚህ ኮንግራቹሌሽን ማለት ፈልጋለሁ በርቱ እኛም አብረናችሁ ፓርትነርሺፓችንን አጠናክረን ይዘን እንቀጥላለን ቴንክ ዩ ዛሬ እዚህ በመገኘቴ በጣም ደስ ብሎኛል እንዳጋጣሚ ሆኖ ኢትዮ ቴሌኮም ኢናኩሬት በሚያደርገው ፕሮግራሞች ላይ ሳተፋለሁ ከዛ በተጨማሪ ኢናጉሬሽኑን ፕራክቲካል ኢምፕሊመንት ሲደረግ እንደ ሲንቄ ፓርት ኦፍ ኢምፕሊመንቴሽን ነን ሶ ፕሬዘንቴሽን ላይ ብቻ የሚያበቃ ሳይሆን ፕራክቲካሊ ኢምፕሊመንት ሲደረግም ባለፉት 3 አመታት መስከነንና በጣም ማመስገን እንፈልጋለን ከኢትዮ ቴሌኮም ጋር እንደ ሲንቄ ያለን ግንኙነት እንደ ስትራቴጂክ ቢዝነስ ፓርትነር ነን ያ ማለት በብዙ መንገድ ኮላቦሬት አድርገን እየሰራን ያለነውና ቢዝነስ በኮላቦሬሽን ሲሰራ ብዙ ሰክሰሶችን እንደሚያመጣ አሲሲንቄ ምስክር መሆን እንፈልጋለን ማለት ነው ሶ ዛሬም ላይ ያየነው የ ዲጂታል ማርኬት ፕሌስ ፋይናንሻል ማርኬት ፕሌስ እንደኛ አይነት ፋይናንሻል ኢንክሉዥን ኤንድ ሩራል ትራንስፎርሜሽንን ግብ ለማሳካት እንደሚሰራ ባንክ ይሄኛው በጉዞአችን ላይ ፍጥነታችንን በባሰብነው ቦታ በቶሎ እንድንደርስ የሚያደርግ ነው ማለት ነው ስለ ክሬዲት ሲነሳ ብዙ ጊዜ ወደ 300 400 ሺ ተበዳሪዎች የተባለ ይነሳል እንደ ባንክ ላለፉት 25 አመታት ማይክሮ ፋይናንስ ሰርቪስ እናደርግ ወደ 1.1 ሚሊዮን የሚሆኑ አንደር ሰርቭድ የሆኑ ሶሳይቲዎችን የፋይናንሻል ሰርቪስ በማቅረብ ብድርን በማቅረብ ስንሰራ ነበር ያ በጣም ኮስቲ በብዙ ደሞ ሪሶርስ የሚፈልግ ነው ያንን በቻሌንጅ አልፈናል ዛሬ ላይ ግን ይሄ ዲጂታል ማይክሮ ሌንዲንግ ያለንን ከስተመር ብቻ ሳይሆን እንደ ፕላንኛ እስከ 20 ሚሊዮን የሚሆኑ ከስተመሮችን በአጭር ጊዜ ውስጥ ለመድረስ እናስባለንና ይሄ ለኛ ትልቅ ድል ነው ከዚህ ባሻገር just እንደ ጥያቄም ብዙ ባንኮች ቴክኖሎጂ ላይ ኢንቨስት ያደርጋሉ ተመሳሳይ አይነት ኢንቨስትመንቶች ይደረጋሉ ስንቶቹ ሰክሰስፉል ሆኑ ተብሎ ቢታይ really ኢንቨስት የተደረገውን ያህል ከኢንቨስትመንቱ ተጠቃሚዎች አልሆንም በተናጠል ስንሄድ ማለት ነው ሶ እንደ ቴሌኮም ምንን እንጠብቃለን እንደ ኢትዮ ቴሌኮም
ለኛ የቅርብ የቴክኖሎጂ ሶሉሽን ፕሮቫይደር እንዲሆን ይሄንን ነገር እንደ ትልቅ አሳይመንትም እንደ ሲንቄ ባንክ መስጠት እንፈልጋለን የሚመጡትን ኦፖርቹኒቲዎች ደግሞ በመጠቀም ግንባር ቀደም ሆነን አብረናቹ ብዙ ለመጓዝ ዝግጁ ነን ለዛሬው ኢናጉሬሽን ኮንግራቹሌሽን ማለት እንፈልጋለን ቴንክ ዩ ዛሬ እዚ በመገኘቴ በጣም ደስ ብሎኛል በጣም ማለት ነው ከዚህ በፊት سنነጋገርና የሆነ ደረጃ ያደረስንም ቢሆን ዛሬ ግን ሌላ አይን ነው ደሞ የከፈተልኝ የኡነት ማለት ነው በጣም ደስ ብሎኛል እናት ባንክ ስትመሰረት ጀምሮ የተመሰረተችበት ዋና አላማ ፋይናንሻል ኢንክሉዥን ነው ስፔሲፊካሊ ደሞ ሴቶችን ወመን ኢኮኖሚክ ኢምፓወርመንት ላይ ለመስራት ነው ይሄንን ቪዥን አቺቭ ለማድረግ እስከዛሬ የሄድንበት መንገድ አድርሶናል ወይ መንገጫ ገጮች ብዙ አሉ ዋናውን ነገር ነመንካት ዛሬ እድል ተፈጥሮልናል ብዬ ነው እኔማምነውና በጣም ደስ ብሎኛል እነት ለመናገር ቀደም አቶ ደርቤ ያሉትን ነገር በጣም ኢንፋሳይዝ ማድረግ ፈልጋለሁኝ አገር እንግዲህ የምታድገው የሁላችንም ኮላቦሬቲቭ ኤፈርት ሁላችንም ስንሰራበት ነውና ለፋይናንሻል ኢንዱስትሪው ትልቅ ምርታ ሊያመጣ የሚችል ኢኖቬቲቭ አይዲያ ነው ዛሬ የሰማነው ብዬ ነው ማስበው እና ሁላችንም ልንሰራበት ይገባል ለሁላችንም የሚበቃ ማርኬት ነው ኮምፒውተር አይደለንም ሆን ያለብን ኮላቦሬቲቭሊ መስራት ምን ይችላልበት መንገድ ነው የተከፈተልን ብዬ ነው የምናገረው ከእንግዲህ የጀመርነው ስራ አለ ግን ሌሎች በጣም ብዙ ስራዎች ለመስራት እንደምንችል አሳይቶኛልኔና ቀደም ከመድረክ ላይ አንድ የኢትዮ ቴሌኮም ፋሚሊ ያለውን ነገር በጣም ልቤ ነክቶኛል ዛሬ በዚህ ጊዜ ውስጥ መገኘቴ እድለኛ ነኝ አለ እና እኔም እድለኛ ነኝ ብዬ ነው ማስበው ምክንያቱም ፋይናንሻል ኢንክሉዥን ሴቶችን መድረስ ኤስኤምኢዎችን መድረስ ልቤ ውስጥ ያለ ነገር ስለሆነ ምንሰራበት መንገድ ማግኘት አንድ እርምጃ ወደፊት የሚያስኬድ መንገድ ማግኘት እድል ነው ብዬ አስባለሁ በጣም አመሰግናለሁ ኢሞሽናል ልሆን ስለሆነ ባቆም ይሻላል እናመሰግናለን በጣም እናመሰግናለን የዛሬ 2 አመት አካባቢ ኢትዮ ቴሌኮም የመጀመሪያውን ቴሌብር ኢናጉሬት ሲያደርግ አጋጣሚ ነበርኩ ክብርት ዋና ስራ አስፈጻሚዋ የተናገሩት አንድ ቃል ነበር እናንተ ቢዝነሳችሁን ስሩ ቴክኖሎጂውን ለኛ ተውት ነው ያለው የተናገሩት ከሚጣፋ የወለዱት ይጥፋ የሚባል መርህ የሰራው እዚህ መስሪያ ቤት ላይ ነው 2 አመት ላይ እውነት ለመናገር ተቋማት እውቀት ችሎታ ባለው ማኔጅመንት ሲመራ ባጭር ጊዜ ውስጥ መለወጥ እንደሚችል አሪያ የሆነ ተቋም ያየንበት ነው ሌሎችም ከዚህ ተሞክሮ መውሰድ ያለባቸው ይመስለኛል ይሄ ቀላል ነገር አይደለም በሁለት አመት ሌላው ዓለም ቴክኖሎጂ ውስጥ ገብቶ ስንት አመት የሰራበትን ተግባር በሁለት አመት ፈጽሞ ማሳየት ለኛ ቀላል ነገር አይደለም እኔ ባጭሩ ማለት መፈልገው እኛም በበኩላችን እንደ ማይክሮ ፋይናንስ ተቋም ታች ገጠር ነው ምንሰራው እናንተ ኢንፍራስትራክቸሩን አስተካክሉልን እኛ ደግሞ ታች ያለውን ማህበረሰብ ለቴሌ እናመጣለን ከተማ ላይ ያለው ብቻ ሰርቭ በማድረግ ለውጥ ማምጣት አይቻለም ምክንያቱም እንደ ሀገራችን 80% የሚሆነው ማህበረሰብ ያለው ገጠር ነው ገጠር ያለው የቴክኖሎጂ ተጠቃሚ እንዲሆን ደግሞ ትልቁን ሚና የሚጫወቱት ማይክሮፋይናንስ ተቋማት ናቸው ስለዚህ እኛም ቃላችንን ተግባራዊ ለማድረግ ኢንፍራስትራክቸር በተስፋፋበት ኤሪያ ላይ ሁሉ ደንበኞቻችንን አምጥተን ከቴሌ ጋር ማናስተራሰርበት ምክንያት አይኖርም ስለዚህ ይሄንን ማለት ፈልጋለሁ ሌላው እጅግ በጣም የሚገርም ዳይናሚክ ማይክሮፋይናንስ ያለፈው ቀዳሜ ተክላላ ጉባኤ ጣርቶ ያ 500 ሚሊዮን ሼር ገበያ ላይ ወጥቶ እንዲሸጥ አስጠድቆ የት ወስጄ ነው መሸጣው ይያልኩ ሳስብ ሳይደግስ አይጠራም የሚባለው ይሄ ነው እጅግ በጣም ደስተኛ ነኝ ሼሬን ካሁን ጀምሮ ቴሌ ጋር አስተሳስሬ ለመሸጥ ዝግጁ ነኝ እጅግ በጣም አመሰግናለሁ
የመጀመሪያው ኢትዮ ቴሌኮም ላለፉት ከመቶ አመት በላይ ለዚህ ለኢትዮጵያውያኖች ከትውልድ ወደ ትውልድ የተሸጋገረ አገልግሎት ሲሰጥ የቆየ ተቋም ነው። ችግሮቹን እኛም ደርሰንበት ጥሩውንም እንጆይ አርገን ችግሮችንም አይተን አልፈናል። ያለፉት ይሄ አራት አመታት ምናልባትም በሌሎች ዓለም ብቻ ሳይሆን በአፍሪካ አገሮችም በተለይ በምስራቅ አፍሪካ እንግዲህ እነ ኬንያ፣ ሩዋንዳ፣ ታንዛኒያ ኢቭን መንግስት የሌላትን ሶማሊያን ሄደን ስንጎበኝ የኛ ሀገር መቼ እንዲህ ይሆናል የሚለውን ስናስብ ነበርና በክብርት ፍሬዎትና እንዲሁም አብሯት ላላችሁ ቲሞች እንዲሁም ለጠቅላላው የቴሌኮም ሰራተኞች በጣም አድናቆትን የምንለግስበት ዘመን ነው ብዬ አስባለሁ። ከምንም በላይ በጣም ትልቅ በፍጥነት ከተጠበቀው በላይ የመጣበትና እንደውም ከአንዳንድ ሴክተር በፊት እንግዲህ ፕላትፎርሞችንና ፕሮዳክቶችን ይዞ በመምጣት ጥሩ እንቅስቃሴ ውስጥ የገባንበት አመት ነው የሚለውን ማንሳት ፈልጋለሁ። የወደ ዛሬው ስንመጣ እንግዲህ ያው ሞቶም የሚለው ኢምፓወሪንግ ዘ ፋይናንሻል ሴክተር ነው ቱ ድራይቭ ዘ ፋይናንሻል ኢንክሉዥን። እኛን ኢምፓወር ለማድረግ ሲባል ቀድሞ ፕላትፎርሞችን አዘጋጅቶ ፕላትፎርም ብቻ ሳይሆን የኮኔክቲቪቲ ኢሹና የዳታ ሴንተር አዘ ሴም ታይም ደግሞ ዘመኑ የሚጠይቀውን የኤአይ ስኮሪንግ እና ያው ዳታ ኢዝ ፊውል ፊውል ካንቺ ነው መንገዛ ማለት ነው ፍሬት ወደዛ እየተሻገርን ነው ፊውል ወደ መግዛት። አሁን የፋይናንሻል ሴክተሩ ሮል አሁን ወደዛ እየተሻገረ ስለሆነ ፊውል እየገነባችሁ ስለሆነ በጣም በጣም አፕሪሼት ማድረግ ያስፈልጋል። ቴክኒካል ነገር ውስጥ አልገባም። የፋይናንሻል ማርኬት ፕሌስ እንደተባለው እንግዲህ ሰፊ ፕላትፎርም ነው ለሴክተሩ እንደየፍላጎታችን ኢንጆይ የምናረግበት የምንገለገልበት እንደየፍላጎታችን ብቻ ሳይሆን ደግሞ ያው ቴሌኮም እንግዲህ ገበያ ውስጥ ተወዳዳሪ ቢኖርም ስቲል ሁሉንም ነገር ይዞ ያለ ተቋም ስለሆነ ሁሉም መረጃና ሁሉም ክላይንት በቀላሉ የሚያይበት ነገር ስለሆነ እዛ ላይ ማምጣት ማርኬቱን አንድ ላይ ወስዶ መሄድ ማየት እጅግ በጣም ጠቃሚ ነው የሚል ሐሳብ ነው ያለኝ። የሼር ሌላ ያልጠበቅነው ፕላትፎርም ነው አላሰብነው ሁላ ያላሰብነው ፕላትፎርም ነው እሱንም በዚሁ መልክ ማንሳቱ ተገቢ ይሆናል። እኔ የፋይናንሻል ኢንክሉዥን የሪደንደንት ኢንቨስትመንትን የማስቀረት ከቴክኖሎጂ አንጻር ከኮኔክቲቪቲ አንጻር ከዴታ ግንባታ አንጻር የማስቀረት ኤፊሽንሲን የማምጣት ሁሉም ሰው ባለበት መንደር ውስጥ እንግዲህ አሁን በፊት የዛሬ 7 አመት 5 አመት አካውንት ክፈቱ እንል ነበር በ50 ብር አካውንት ክፈቱ በ200 ብር አካውንት ክፈቱ ብለን እንዞራለን። አሁን አካውንት ያው ሲም ላይ ሆኗል። ኤቭሪቲንግ ነገሮቹ በጣም የተገላቢጦሽ እየሆኑ ስለሆነ ሰው ባለበት ቦታ የፋይናንሻል ኢንክሉዥን ላይ ለመድረስ ኢኩዊታብል ግሮዝ ሰስቴነብል ዴቨሎፕመንት ለማምጣት ዲጂታል ኢኮኖሚ ሲባል ሜቢ በጣም የምንረዳበት መንገድ ሌላ ሊሆን ይችላል። ሶ ቀደም ሲጠቀሰ የነበረው ከ400 ሺህ ተበዳሪ ወደ 3.9 ሚሊዮን ተበዳሪ በሁለት ባንኮችና በምን የተከናወነው ወሪያስ በየቦታ ያለው ነገር ሲጠረቃቀም የሚሊዮኖችን ህይወት ለማሻሻል እድል ይሰጣል። ነገር ግን ሳልናገር የማላልፎ የፋይናንሻል ኢንክሉዥን እና የዲጂታል ጆርኒ ኮላቦሬቲቭ አፕሮች ይጠይቃል። አሁን አንዳንድ ጊዜ ይሄንን ኤምኤስኤምኢ የሚባለውን አካል አበድረን የምናዳርስ ለኔ እኔ ብቻ ባበድር የሚል ማይንድ ሴት ነው ይዘን የምንጓዘው። ነገር ግን
የወርልድ ባንክ ጥናት የሚያሳየው 6 ቢሊዮን ዶላር ነው ዲማንዱ። የትኛው ማናችን ነው ያንን ነገር አድረስ ማረክ የሚችለው የሚለውን ስናይ መሄድ ያለብን መንገድ ኮላቦሬቲቭ ነው። ኮላቦሬቲቭ ነው እኛ ከናንተ ጋር ኮላቦሬት አድርገን ያው ዞሮ ዞሮ ያው የቴሌኮም እና የባንኪንግ ሴክተር ላንድስኬፑንም አንደርስታንድ ማድረግ ይገባናል። በዛ ካል ያው ያለጋብቻ ሌላ ማራጭ የለም። ሶ ይሄንን ተከትለን መሄድ ስለሚገባን we need to go forward collaboratively. እኔ አም ፕራውድ ኦፍ ዩ what you have done really በጣም አፕሪሼት አደርጋለሁ። ቴንክ ዩ በጣም